ዛሬ እነግራቸዋለሁ ኤልዛቤልን የሚያቃጥሉ ይቀባሉ ኤልዛቤልን የሚያዋርዱ ይቀባሉ እግዚአብሔር ኤልያስን ከኤልዛቤል ፊት ሸሸገው ንጉስ አካብ ለብዙ ጊዜ አስፈልጎታጣ ብዙ መንግስታት ጋር መልክተኞችን ይላከ ኤልያስን ላገኘ ሰው ሽልማት ሰጠዋለሁ ኤልያስ የሚባል ነብይ መወገድ አለበት መገደል አለበት የሚል እርምጃ ማተም መጥቶ ወረቀት ያስመተነ ኤልያስን ቢፈልገው በየመንግስታት ቢፈልገው በየቤቱ ቢፈልገው አጣው እንግዲያውስ ይህ ሰው ሞቷል ወይም በሆነ ጉርጓድ ወድቆ ሬሳውን አውሬ በልቷል ብሎ በተቀመጠበት ሰዓት መጽሐፍ ቅዱስ ስታነቡ በሶስተኛው አመት እግዚአብሔር ኤልያስን ሂድና በአካፊት ተገለጣለው ዘንድሮ ተደብቃችሁ ጣላት ፈርታችሁ ሞት ፈርታችሁ ሁኔታን ፈርታችሁ በብዙ የተደብቃችሁ ትገለጣላችሁ ከእግዚአብሔር ውጪ አምላክ ስታስገቡ ቤታችሁ በድርቀት ነው የሚመጣው ከእግዚአብሔር ውጪ ሌላ አምላክ ማምለክ የጀመርከ ጊዜ ጸጋ የደረቀ ነው የሚሄደው መንፈሳዊ ህይወት ይደርቃል ከእግዚአብሔር ውጪ አምላክን ባመለክ ጊዜ ነው ያንተ ነገር እየቀነሰ የሚሄደው ባለሚባል አምላክ የዝናብ አምላክ ነው ባውል ማለት ለሱ ይገዙና ይሰግዱ ነበር 450 ነቢያቶች ይንቀጠቀጡለት ነበር እግዚአብሔር ግን ከተማይቷን በድርቀት መጣ ለምን እንደመጣ ታውቃላችሁ ኤልያስን ሊገልጥ ዘንድሮ አንተን ያሳደዱ ተመቻችተው ይኖሩ እግዚአብሔር በድርቀት ይመታቸዋል አንተ ትገለጣለህ ጠላቶች በድርቀት ይመታል አንተ በዛ ቦታ ትገለጣለህ አሜን የኤልያስ አምላክ እሳትም ያዘና ዝናብም ያዘ አንተ የምትገለጠው እሳትም ይዘነው ዝናብም ይዘነው የሚገለጥ ሰው ተራ ሰፈር አይገኝም አይደለም ለእናንተና ለንጉስ አካብ ኤልያስ አልተገኘም የሚገለጥ ሰው ለእናንተና አይገኝም ኃጢአት ሰፈር አይገኝም ማድረግ ያለበትን ሁሉ መሰውያው ላይ መጀመሪያ መሰውያው ነው ይሰራ መረብረብ ያለበትን ሁሉ ረበረበ ያባቶች አምላክ ብሎ ጠራ ዛሬ አንተ እንድትገለ እጸልያለሁ አምላክነት አሁን ይታይ ብሎ ጮኸ እሳትም ከሰማይ መጣች መሰውያውንም ሁሉ በላች አፈሩን ልሳ በላች ዛሬ አምላክ ይገለጣል በርግጥ ልጆቼ ይገለጣሉ አለ በርግጥ የሚፈልጉኝ ይገለጣሉ አለ በሞት ሰፈር ህይወትን ይዘው ይገለጣሉ አለ በፍርሃት ሰፈር ይገለጣሉ አለ ይዩነት ይሆናል የሚገርማችሁ ኃይለኛ ዝናብ እግዚአብሔር ከሰማይ ለቀቀ ኤልያስ ልብሱን ሰብስቦ ይላል መጽሐፍ ቅዱስ በእግሩ ሲሮጥ በእግዚአብሔር መንፈስ በሰረገላ የሚሮጣውን አካብን ቀደም ዘንድሮ በሰው አይደለም ትሮጣው በእናንተና አጅ አይደለም ትሮጣው እሳቱ ራሱ ያስቀደማል ደጋፊ ሳይኖር ስፖንሰር ሳይኖር አይዞ የሚል ባይኖር ራሱ የሚገልጥ ራሱ ያስሮጥሃል ብዙ ክርስቲያኖች እይታቸው የተመላሸ ዘመን ይህ ዘመን ነብይ መሆን ሲያስቡ ቆንጆ መኪና ለመግዛት ታዋቂ ለመሆን ዋው እንዲባልላቸው መገለጥ ስታስብ ኤልዛቤልን ለመገልበጥ አስብ መገለጥ ስታስብ የአባትን ዘር ያዘው መርገም ልትገለበጥ ተነስ የሚገለጡ ሰዎች ደፋሮች ናቸው አይፈሩ የማንንም ድምጽ አያስፈራራቸው ለምን መሰላችሁ የሚያስፈራሩ ድምጾች አሉ 450 ነቢያቶች ቀላል አይደሉ ኤልያስ ግን ብቻውን ነው ነገር ግን ከአምላክ ጋር ነበር ሁሉን የሚገዛ እግዚአብሔር ከኤልያስ ጋር ነበር የሚገለጥ ሰው ጨካኝ የሆነ ቦታ ሄዶ አይላላም ቀበቶን አይፈታም የደሊላ ታፋ አያምሮ እግዚአብሔር በሰጣው ነገር ዝሙት አያምሮ እግዚአብሔር ከባረከው በኋላ ሚስቱ ላይ ማመንዘር አያምሮ ለእውነተኛ ለእግዚአብሔር ለመሰዋት ነው የሚነሳው የሚገለጥ ሰው ብዙዎች እግዚአብሔር ከገለጣቸው በኋላ እኔ እዛ መድረክ ላይ አልቆምም ይላል ማን የገለጣቸው የባውል አምላኬ ይሆናል እሱ የባውል አምላኬዎች ሁሉ ጊዜ ትቢተኞች ናቸው ለኤልዛቤል ሰራተኞች ናቸው 450 ነቢያቶችን አንገታቸውን ከቆረጠ በኋላ ኤልዛቤል ተናወጠች እንዳንዱ ነቢያት አንገቱን ቆርጣለ አለች አይቆረጥም አንዴ ተገለጥ እንጂ ማንንም አይችልህም አንዴ ተገለጥ እንጂ ለእግዚአብሔር ክብር በማንንም አትወርድም ስትገለጥ ዝና ያማረቀን ነው የሞትከው ስትገለጥ የነንተና ወንበር ያማረቀን ነው አንተ የተዋረድከው ስትገለጥ የማንንም ወንበር አይወመር የኤልዛቤልን ጽዋ ልትገለብጥ ተነስ የዛን ጊዜ መሰውያ ላይ የሚነደው የሰማይ እሳት ነው እግዚአብሔር ሲገልጣችሁ ሥራ እንድትሰሩ ብዙ ሥራ ስላለበት ነው ቤትሽ ውስጥ ያለውን ሥራ እግዚአብሔር ሊሰራ ስለፈለገ ነው የዛን ጊዜ የክርስትና ውበት ይመለሳል የወንጌል ውበት ይመለሳል ወንጌል እንደ መናሪያ ግርግር አይደለም የተጣራ እሳት ነው እንዳታቁ ነው አንዳንዶች ግርግር ያበዛው ወጣጣጣው እነተኛ መገለጥ ፈውስ አለበት ሰይጣንን ያዋርዳል የቅድስናውን እሳት ይገልጣል ዛሬ በጌታ በኢየሱስ በአባት ዘር ሲመለክ የቆየ ነገርን ሲይዝ የቆየ በእናንተና ላይ እየተመለከ ያለውን እግዚአብሔር ባንተ ይቆርጣዋል እግዚአብሔር ባንቺ ይቆርጣዋል ልትቆርጪ ትገለጫለሽ ጠላትን ልታዋርጂ ትገለጫለሽ ከተያሽበት ዛሬ ያወጣሻል እግዚአብሔር ይገልጥሻል ብዙ ክርስቲያኖች እይታቸው የተመላሸ ዘመን ይህ ዘመን ነብይ መሆን ሲያስቡ ቆንጆ መኪና ለመግዛት
ታዋቂ ለመሆን ዋው እንዲባልላቸው መገለጥ ስታስብ ኤልዛቤልን ለመገልበጥ አስብ መገለጥ ስታስብ የአባቱን ዘር ያዘው መርገም ልትገለበጥ ተነስ የሚገለጡ ሰዎች ደፋሮች ናቸው አይፈሩ የማንንም ድምጽ አያስፈራራቸው ለምን መሰላችሁ የሚያስፈራሩ ድምጾች አሉ 450 ነቢያቶች ቀላል አይደሉም ኤልያስ ግን ብቻውን ነው ነገር ግን ከአምላክ ጋር ነበር ሁሉን የሚገዛ እግዚአብሔር ከኤልያስ ጋር ነበር የሚገለጥ ሰው ጨካኝ የሆነ ቦታ ሄዶ አይላላም ቀበቶን አይፈታም የደሊላ ታፋ አያምሮ እግዚአብሔር በሰጣው ነገር ዝሙት አያምሮ እግዚአብሔር ከባረከው በኋላ ሚስቱ ላይ ማመንዘር አያምሮ ለእውነተኛ ለእግዚአብሔር ለመሰዋት ነው የሚነሳው የሚገለጥ ሰው ብዙዎች እግዚአብሔር ከገለጣቸው በኋላ እኔ እዛ መድረክ ላይ አልቆምም ይላል ማን ነው የገለጣቸው የባውል አምላክ ይሆናል እሱ የባውል አምላኪዎች ሁልጊዜ ትቢተኞች ናቸው ኤልዛቤል ሰራተኞች ናቸው 450 ነቢያቶችን አንገታቸውን ከቆረጠ በኋላ ኤልዛቤል ተናወጠች ዳንዱ ነቢያት አንገቱን ቆርጣለ አለች አይቆረጥም አንዴ ተገለጥ እንጂ ማንንም አይችልም አንዴ ተገለጥ እንጂ ለእግዚአብሔር ክብር በማንንም አትወርድም ስትገለጥ ዝና ያማረቀን ነው የሞትከው ስትገለጥ የነንተና ወንበር ያማረቀን ነው አንተ የተዋረድከው ስትገለጥ የማንንም ወንበር አይወምር የኤልዛቤልን ጽዋ ልትገለብጥ ተነስ የዛን ጊዜ መሰውያ ላይ የሚነደው የሰማይ ሰዓት ነው እግዚአብሔር ሲገልጣችሁ ሥራ እንድትሰሩ ብዙ ሥራ ስላለብን ቤትሽ ውስጥ ያለውን ሥራ እግዚአብሔር ሊሰራ ስለፈለገ ነው የዛን ጊዜ የክርስትና ውበት ይመለሳል የወንጌል ውበት ይመለሳል ወንጌል እንደ መናሪያ ግርግር አይደለም የተጣራ ሰዓት ነው እንዳታቁ ነው አንዳንዶች ግርግር ያበዛው እነተኛ መገለጥ ፈውስ አለበት ሰይጣንን ያዋርዳል የቅድስናውን ሰዓት ይገልጣል ዛሬ በጌታ በኢየሱስ አባት ዘር ሲመለክ የቆየ ነገርን ሲይዝ የቆየ በእንንተና ላይ እየተመለከ ያለውን እግዚአብሔር ባንተ ይቆርጣዋል እግዚአብሔር ባንቺ ይቆርጣዋል ልትቆርጪ ትገለጫለሽ ጠላትን ልታዋርጂ ትገለጫለሽ ከተያሽበት ዛሬ ያወጣሻል እግዚአብሔር ይገ